Gând አበባ ባላቸው እጽዋት ወይንም በአንጂኦስፐርም ሹት ሲስተም ውስጥ የሚገኝ ክፍል ነው። እስቲ በአካባቢያችሁ ስላለ አንድ አበባ ያለው እጽዋት አስቡ። አሁን ደግሞ ስለዛ እጽዋት ግንድ አስቡ። ምን አይነት ግንድ ነው ያለው? እንደዚህ ዋርካ ሰፊ ግንድ ያለው ነው ወይስ እንደዚህ የጥብስ ቅጠል አነስ ያለ ግንድ ያለው ነው? እንደምታዩት በእነዚህ ሁለቱ ተክል መሃል የግንዳቸው አይነት በጣም ይለያያል። ለዛም ነው ግንድ ወደ ሁለት አይነት ይከፈላል። ውዲ ወይንም እንጨታማ እና herbaceous herbaceous የሚለው ቃል ከherb ከሚለው ቃል የመነጨ ነው። herb በእንግሊዘኛ ትናንሽ እጾች ማለት ነው። እንደነ ጤና አዳም፣ ናና፣ በሶላና የመሳሰሉት። አሁን በውዲ ፕላንትና በherbaceous plants የግንድ ልዩነትን እንይ። የመጀመሪያው ልዩነት የግንዱ ጥንካሬ ላይ ነው። አሁን ይሄን ዋርካ ዛፍ ስታዩ ግንዱን እንቁረጠው ትሉ ግዴታ መጥረቢያ ያስፈልጋችኋል ምክንያቱም በጣም ጠንካራ ግንድ ስለሆነ። በተቃራኒ ደግሞ የherbaceous ተክልን ግንድ ልቁረጥ ብትሉ ቀላል ነው። በቀላሉ ይቀነጠሳል፣ በቀላሉም ሊታጠፍልን ሊዘረጋላችሁም ይችላል። ሁለተኛው ልዩነት ደግሞ የውዲ ፕላንት ግንድ ከእንጨት የተሰራ ነው። ወይንም የግንድ ውስጥ ያለው ህብረ ህዋስ ወይም ቲሹ እንጨት ያመርታል። ነገር ግን በተቃራኒ የherbaceous ፕላንት ደግሞ ግንድ እንጨት አያመርትም። ሶስተኛ የግንድ ልዩነት ደግሞ በውዲ ፕላንት ውስጥ ያለው ግንድ በቅርፊት የተሸፈነ ነው። ነገር ግን የherbaceous ፕላንት ግንድ በቅርፊት አልተሸፈነም። በመጨረሻ ውዲ ፕላንትስ በመድር ላይ የሚገኙ ረጃጅምና ትላልቅ የሆኑ እጽዋትን ያካትታል። herbaceous ፕላንት ደግሞ በንጽጽር አጫጭር እና ትናንሽ የሆኑትን እጽዋት ነው የሚያካትተው። የግንድ አይነቶች ይሄንን ይመስላል። አሁን ደግሞ የግንድ ውስጣዊ መዋቅርን እንመልከት። የዚህ አበባ ግንድ ውስጣዊ መዋቅር ማየት ብፈልግ እዚህ ጋር አግድም ብቆርጠው ይሄንን በቀኝ በኩል ታዩት የላይኛውን ክፍል ማየት ይችላል ክቡን። ደግሞ የውስጣዊ ቁመቱን ማየት ብፈልግ ደግሞ ይሄን አግድም የቆረጥኩትን ከእንደገና በቁመቱ ወደ ታች ብቆርጥ ደግሞ ይሄኛውን ክፍል ማየት ይችላል ማለት ነው። ግንዱን የሸፈነው ይሄ በዙሪያው ያለው የመጀመሪያው ድርብ ይሄ ማለት ነው። በውጪ በኩል እኛ ይሄን ተክል ስናየው በአይናችን ምናየው ሽፋን ነው ማለት ነው። እና ይሄ መጀመሪያው ድርብ ኤፒደርሚስ ይባላል። ከኤፒደርሚሱ ገባ ብሎ ያለው ደግሞ ክፍል ኮርቴክስ ይባላል። እዚህ ኮርቴክስ ውስጥ ብዙ የግንዱ ህዋሳት ይገኛሉ። እነዚህ ህዋሳት የምግብ ማምረት ስራ ውስጥ ይሳተፋሉ። በእጽዋት ውስጥ ያለው የምግብ ማምረት ስራ ሂደት ፎቶሲንተሲስ ይባላል እና ፎቶሲንተሲስን ያከናውናሉ እዚህ ውስጥ ያሉት በጣም ብዙ ህዋሳት። ከዛ ደግሞ እነዚህን አረንጓዴ ቱቦች ታያላችሁ። እነዚህ አረንጓዴ ቱቦች በግንድ ውስጥ በቅጠል ውስጥ ይሄው ምግብ ሲመረት በፎቶሲንተሲስ ሂደት የተነሳ ምግብ ሲመረት ለሌላው የተክሉ ክፍል በተለይ ለስሩ ያ ምግብ መሄድ አለበት። መተላለፍ አለበት እና እነዚህ ቀጫጭን በጣም ትናንሽ ቱቦች ምግብ ማመላለስ ነው ስራቸው እና ፍሎም ተብለው ይጠራሉ ስለዚህ ከቅጠሉም ከግንዱም ምግብ ወስደው ወደ ስር ምግቡን ያመላልሳሉ ማለት ነው በዚህ ውስጥ ከዛ እነዚህ ደግሞ ሰማያዊ ቱቦችን ታያላችሁ እነዚህ ሰማያዊ ቱቦች ደግሞ ውሃና የተለያዩ ማዕድናት ንጥረ ነገሮችን ከስር ወደ ሌላው የተክል ክፍል ያስተላልፋሉ ዛይለም ተብለው ይታወቃሉ ፍሎም እና ዛይለም አንድ ላይ ደግሞ ቫስኩላር ባንድል ይባላሉ ቫስኩላር የሚለው ቃል ደም ስር ማለት ሲሆን ፍሎም እና ዛይለም እንደ ደም ስር ስለሆነ የሚያገለግሉት ለተክሉ ቫስኩላር ባንድል ተብለው ይጠራሉ ባንድል አንድ ላይ የሆነ ነገር ማለት ነው የውስጣዊው የግንዱ መዋቅር ደግሞ ፒት ይባላል በፒት ውስጥ ያሉት ህዋሳት በውስጣቸው ብዙ ውሃ ስለሚይዙ ውጥር ያሉ ህዋስ ናቸው በዛም የተነሳ ግንዱን ቀጥ አድርጎ ያቆሙታል ወይንም ግንዱን ይደግፉታል ለዛም ነው አንዳንድ herbaceous የሆኑ እጾች ውሃ ሲያጡ የሚጠወልጉት ለምሳሌ እነ አዲ አበባ ወይንም ናና ውሃ ባያገኙ ጥልግ ብለው ይወድቃሉ ምክንያቱም በፒት ውስጥ ያሉት ህዋስ በውስጣቸው ውሃ ብዙ ሊይዙ ስለማይችሉና መወጠር ስለማይችሉ ግንዱ አቅም አይኖርም ቀጥ ብሎ አይቆምም ጥልግ ብሎ ይወድቃል አሁን ደግሞ በማይክሮስኮፕ አማካኝነት 50 ጊዜ ወይም 50 እጥፍ የጎላውን የአንድ የherbaceous እጽ ግንድን የውስጣዊ መዋቅሮቹን ለመለየት ሞክር ይሄ ዙሪያውን ያለውን የመጀመሪያውን ሽፋን ኤፒደርሚሱ ነው ከዛ አረንጓዴና ነጭ ህዋሳት ያሉት ይሄኛው ክፍል ደግሞ ኮርቴክሱ ነው አረንጓዴ ህዋሶቹ ፎቶሲንቴሲስ ያከናውናሉ ማለት ነው ነጫጭ የሆኑት ደግሞ ይበልጥ ለድጋፍ ያሉ ህዋሳት ናቸው በውስጣቸው ብዙ ውሃ ይዘው ውጥር ብለው ግንዱን ቀጥ አድርገው የሚያቆሙት ናቸው በኮርቴክስ ውስጥም አሉ እነዚህ ህዋሳት ከዛ እነዚህ አረንጓዴ ቱቦ የሆኑት በዙሪያ ያሉት ፍሎሙ ነው እንደተነጋገርነው ፍሎም ምግብ ነው የሚያመላልሱት ከዛ ቀያይ ቱቦቹ ደግሞ ዛይለም ነው ወይም ዛይለም ናቸው እንደተነጋገርነው ዛይለም ደግሞ ውሃና ማዕድናት ንጥረ ነገር ከስር ወደ ሌላው የተክሉ ክፍል እንደሚያመላልስ ነው ከዛ ውስጠኛው ክፍል ደግሞ ፒት ነው ይሄ ፒት ውስጥ ያሉት ህዋሳት እንደምታዩት ውጥር ያሉ ናቸው በውሃ ነው ውጥር ያሉት እናም ዋና የነዚህ ህዋሳት ስራ ግንዱን ቀጥ ብሎ ማቆም ወጥሮ ደግፎ ግንዱን ማቆም ነው ውሃ ሲጠፋ እነዚህ ህዋሳት ውሃ ስለማይኖራቸው ትናንሽ ይሆናሉ ከዛ በኋላ ግንዱ አቅም አይኖርም ይጠወልግና ተክሉ ይወድቃል ስለ ግንድ አይነቶችና ስለ ግንድ ውስጣዊ መዋቅር አይተናል አሁን ደግሞ ስለ ግንድ ተግባራት እንነጋገር በግንድ እርዳታ ከአፈር በላይ ያለው የተክሉ ክፍል ቀጥ ብሎ መቆም ይችላል ቀጥ ብሎ መቆም አስፈላጊ ሆኖ ደግሞ የፀሐይ ብርሃንን በደንብ ለማግኘት ነው የፀሐይ ብርሃን ለፎቶሲንቴሲስ ሂደት በጣም አስፈላጊ ነው ልብ ብላችሁ እንደሆነ ብዙ ፀሐይ የማያገኝ ቦታ ወይንም ጥላማ ቦታ ላይ ብዙ ተክል አይገኝም ተክሉን ቀጥ አድርጎ ከመያዝ በተጨማሪም ግንዱ አጠቃላይ ተክሉ ድጋፍ ይሰጣል ለቅጠሉ ድጋፍ ይሰጣል ለአበባው ድጋፍ ይሰጣል አበባውም ፍሬ ቢያፈራ ለዛ ፍሬም ድጋፍ ይሰጣል ሌላው ለፎቶሲንተሲስ ሂደት በጣም አስፈላጊ የግን ተግባር ደግሞ ስሩ የመጠጣውን ውሃ ወደ ቅጠልና ወደ ሌላው ፎቶሲንተሲስ ለሚከናወንበት የተክሉ ክፍል ያንን ውሃ ማምጣት ወይንም ትራንስፖርት ማድረግ ነው ይሄም በውስጣዊ መዋቅሩ እንዳየነው በዛይለም እርዳታ ነው ዛይለም ውሃ ከማጓጓዝ በተጨማሪ የተለያዩ ጠቃሚ የሆኑትን ማዕድናትንም ያመላልሳል በቅጠል ውስጥ የሚከናወነው ፎቶሲንተሲስ ሂደት የተነሳ የሚመረተው ምግብ ወይንም ስታርች በግንዱ አማካኝነት ወደ ሌላው የተክሉ ክፍል ይጓጓዛል የግንድን ውስጣዊ መዋቅር እንዳየነው በግንድ ውስጥ ያሉት ፍሎኤም ይህንን ምግብ ያጓጉዛሉ በመጨረሻም ትላልቅ ግንድ ያሏቸው እጽዋት ለትናንሽ በተለይ ሐረጋማ ለሆኑ እጽዋት ድጋፍ ይሆናሉ እነዚህ ሐረጋማ የሆኑ እጽዋት ግንዶቻቸው ጠንካራ ስላልሆኑና ቀጥ ብለው ቆመው ፀሐይ ብርሃን ማግኘት ስለማይችሉ ጠንካራ ግንድ ያላቸው እንደነ ዛፎች ላይ ተጠቅልለው በመብቀል የሚያስፈልጋቸውን የፀሐይ ብርሃን ማግኘት ይችላሉ እንግዲህ የግንድ አይነት መዋቅር እና ተግባራት ይህንን ይመስላል